ሃሎ ሰለሞን ነኝ። በዚህ ቪዲዮ ደግሞ እስቲ ጃቫ ቫሪያብል ዳታ ታይፕ ምንድን ነው የሚለውን በተግባር ለማየት እንሞክር እና አዲስ ክላስ ክሬት እናደርግ ማለት ነው። እሱን መማሪያ ማለት ነው። እዚህ ፓኬጅ ላይ ራይት ክሊክ አደረኩኝ፣ ኒው ላለው፣ ከዛ ክላስ ላለው። ስለዚህ ስሙን ማን እንበለው ተስማምተን ነው የምናደርገው። ሃሎ ወርልድ ነው። ይሄ ደግሞ ቫሪያብልስ፣ ያ ቫሪያብልስ እንበለው ስሙን ማለት ነው። እና እችን መጨመሪያ አለብሳ ከዛ ፊኒሽ ላለሁ ማለት ነው። አሁን ቫሪያብልስ ብሎ መጣልኝ። ኮሜንት ምን ብዬ ልጻፍለት? ጃቫ ቫሪያብል ዳታ ታይፕ ሴንድ ቫሪያብልስ ቫሪያብል ዲክለሬሽን እንደዚህ መሰለኝ፣ ስፔሊንግ ካልተሳሳትኩ። ዲክለሬሽን እንደዚህ ነው። ሶሪ። ኦኬ፣ ይሄ ኮሜንት ነው። እና ጃቫ ዳታ ታይፕ እና ቫሪያብል አለው። ቫሪያብል ማለት መሰላችሁ የሚቀያየር እቃ የሚቀያየር ነገር ሆኖ የሆነ ነገር የምታስቀምጡበት ነው። ቫሪያብል ማለት የሚቀያየር ነገር ብለን እንውሰደው እና ዳታ ታይፕ ማለት ደግሞ ምን አይነት ዳታ ነው የምታስቀምጡበት እዛ እቃ ላይ ማለት ነው። ለምሳሌ ኩባያ ትሉና እዛ ውስጥ ውሃ ታስቀምጣላችሁ ማለት ነው። ኩባያ ትሉና ሻይ ታስቀምጣላችሁ ማለት ነው። እዛ ደግሞ ስልቻ ብላችሁ ማር ታስቀምጣላችሁ ማለት ነው። ከዛ በኋላ ደግሞ ማዳበሪያ ብላችሁ እህል ታስቀምጡበታላችሁ ማለት ነው። ማዳበሪያ ብላችሁ ውሃ ታስቀምጡበትም። ስለዚህ ዳታ ታይፑ ምንድን ነው ማለት ነው? ማዳበሪያ ቫሪያብል ነው ማለት ያ ማዳበሪያ ምን ይይዝላችኋል? ስንዴ ይይዝላችኋል፣ ጤፍ ይይዝላችኋል፣ ገብስ ይይዝላችኋል፣ ውሃ ግን አይይዝም። ስለዚህ የዛ ማዳበሪያ ዳታ ታይፑ እናንተ መግለጽ አለባችሁ። አይዘር ስንዴ ማለት አለባችሁ፣ ስንዴ ነው የሚይዝ ብላችሁ፣ ጤፍ ነው የሚይዝ ብላችሁ መግለጽ አለባችሁ። ወይም ደግሞ ጥራጥሬ ብላችሁ አንድ ስም ትሰጡት እና ጥራጥሬ የሚይዝ ማዳበሪያ ብላችሁ ስም ትሰጡታላችሁ ማለት። ልክ እንደዛ ሁሉ ጃቫም ፕሮግራም ማንኛውም ፕሮግራሚንግ እንደዛ ነው የሚጠቀሙት። መጀመሪያ ምን አይነት ዳታ ታይፕ አለን በፕሮግራሚንግ በሚለው እንምጣ ማለት ነው። ቤዚክ የሆኑ ዳታ ታይፖች አሉን እና አንደኛው እና የመጀመሪያው ኢንቲጀር ነው። ኢንቲጀር የሚባል ቫሪያብል አለን። ኢንቲጀር ዳታ ታይፕ አለን። ኢንቲጀር ማለት ማንኛውንም ቁጥር ሊይዝ የሚችል እስከ 1,200,000 ድረስ ነው የሚይዘው። እስከ ኔጌቲቭ 1,200,000 እስከ 1,200,000 ያክል ያሉ ቁጥሮችን የሚይዝ ነው ማለት ነው ኢንት። ስለዚህ ኢንት ስትሉ የዛን ያክል ሚሞሪ የሚይዝ ስፔስ ይሰጣችኋል። ከእናንተ ኮምፒውተር ላይ ሚሞሪ ያዘጋጃል ማለት ነው። ስለዚህ ኢንት ዲፋይን ለማድረግ ኢንት ማለት አለብኝ። አሁን በዚህ ሰዓት ኢንት ስል የዛን ያክል እስከ ማክሲመም 1,200,000 ቁጥር ሊይዝ የሚችል ሚሞሪ ከእናንተ ኮምፒውተር ላይ ያዘጋጃል ማለት ነው። አንድ ላስገባ እችላለሁ፣ 10 ላስገባ እችላለሁ፣ 230 ሚል ቁጥር ላስገባበት እችላለሁ። ግን ማክሲመም የምችለው 1,200,000 አካባቢ ነው ማለት ነው ኢንት እልና ከዛ በኋላ ፎር ኤግዛምፕል ኤጅ ልበል ማለት ነው። ኤጅ አሁን የእኔ ቫሪያብል ነው ማለት ነው። ኤጅ እኔ ነኝ ስሙን የሰጠሁት እንዳትሳሳቱ። ኤጅ የሚለው የኔ ነው። ይሄ ኤጅ ግን ኢንቲጀር ታይፕ ነው እያልኩ ነው። ገብቷችኋል? ልክ እንዳልኳችሁ ማዳበሪያ ትሉና ይህ ማዳበሪያ ውሃ ጥራጥሬ የሚይዝ ነው እንደምንለው ሰው ጥራጥሬ የሚይዝ ነው የሚለው በኢንት ነው የምትመስሉት ማለት ነው። ግን ኤጅን ደግሞ እንደምንድን ነው የምታዩ ማዳበሪያ አልኩኝ ማለት ነው። እና የእዛ አይነት ነው መውሰድ ያለባችሁ ማለት ነው። ስለዚህ ኤጅ እልና ከዛ በኋላ የምሰጠውን ቁጥር ምናምን ካለም መጀመሪያ ላይ ማስገባት ይችላሉ ማለት መነሻ። ይህ መነሻ ዳታ እንለዋለን። 32 ካልኩት አሁን ለምሳሌ የኔ ኤጅ 32 ነው ይይዛል ማለት ነው። እንደዚህ አድርጎ ኢንት ኤጅ 32
ብሎ ይይዛል ማለት ነው። ትልቅ ኢንቲጀር ለማስቀመጥና የሆነ ፍራክሽን ያለው ከሆነ ዳብል ነው የምንለው እሱን። ዳብል በሚል ነው የምታስቀምጡት። ዳብል ብላችሁ ለምሳሌ ሄይት፣ የኔ ሄይት አሁን በዳብል አንድ ኢንች ነጥብ 6.5 ኢንች ምናምን ስለሆነ ዳብል ዳብል ሃይት ብዬ ሰጠዋለሁ ማለት ነው። ላይክ 6.5 ኢንች። ሁልጊዜ ሴሚኮለን አትርሱ መጨረሻ ላይ። ጃቫ አንድ ላይን ከጻፈች በኋላ ሴሚኮለን ያስፈልጋል። ኤክሴፕት ከነዚህ ክሎዝ ክሎዝ እና ኦፕን ብራኬት እና ሴሚኮለን ላይ አረጋችሁ አላረጋችሁ ምንም የሚጠቅመው ነገር የለም። ሴሚኮለን ነው ስለዚህ ይህ ነው ማለት ነው። ኦኬ ኢንት ኤጅ አለ። ዳብል አልኳችሁ በፍራክሽን የሆኑ ቁጥሮችን ለማስቀመጥ ስትፈልጉ። ሌላ ካራክተር አለ። ካራክተር ማለት አንድ ካራክተር ሊይዝ የሚችል ማለት ነው። እና ያን ዲፋይን ስታደርጉ ካር ትላላችሁ ማለት ነው። እስቲ እባክህ አንድ ካራክተር የሚይዝ ሚሞሪ ስጠኝ እያልኩት ነው። እና ያን ሚሞሪ ስሙናን ሴክስ ብለህ ያዘው አልኩት ማለት ነው። ስሙ ሴክስ ነው የሚባል እሱን እንደዛ አርገስታይ እና ቫሊዩነን ካራክተር ስትሰጡ በሲንግል ኮት ውስጥ ነው የምታስቀምጡት። ኤም ሜል የሚለውን ለማስያዝ ማለት ነው። ኤፍ ከሆነ ኤፍ ብላችሁ ታስይዛላችሁ ማለት ነው። ኤም ብዬ አስቀምጠዋለሁ። ቫሪያብል እኮ የሚፈጥረው ይህን ሴክስ ኤም ብዬዋለሁ። አሁን ሌላ ጊዜ ሴክስ ኢኳልስ ቱ ኤፍ ብዬ መጠቀም ይችላለሁ ማለት ነው። ከዛ ሴክስ ኤፍ ከሆነ ይህን ይህን ስራልኝ ይለዋለሁ ሌላ ጊዜ ማለት ነው። ሄይትም እንደዛው ሄይት ከሰባት በታች ከሆነ እንዲህ እንዲህ እንዲያርግልኝ ብዬ እነግረዋለሁ ማለት ነው። ያ ነው ማለት ነው ካራክተር። ስም የተለያየ ቴክስት ምናምን ሲሆን ደግሞ ስትሪንግ በሉኝ ብሏልኝ። ክሬት ስታረጉ ስትሪንግ ብላችሁ ክሬት ታረጉና እኔ አይደለሁም ይኸው እዚሽ ላይ ካፒታል አርጉ ይላል። ብዙ ጊዜ ፕሮግራም የሚጽፉ ሰዎች ወይም ለማጮች የሚሳሳቱት ያው ኢንቲጀር፣ ዳብል፣ ካራክተር ስሞል ስሞል ናቸው መጀመሪያቸው። ይሄ ግን ስትሪንግ ካፒታል አርጉት ይላል። ለምንድን ነው ስትሪንግ ካፒታል የሚሆነው? ስትሪንግ ክላስ ነው በተፈጥሮ እና ክላስን ደግሞ ነግሬያቸዋለሁ፣ በካፒታል ጀምሮት ብያቸዋለሁ። ስለዚህ ስትሪንግ ክላስ ስለሆነ ለዛ ነው ካፒታል የሚሆነው። ለምንድን ነው ክላስ የሚሆነው? እውነታው ስትሪንግ የሚባል ቫሪያብል እንትን ውስጥ የለም፣ መነሻ የለም። የካራክተሮችን ቀጣጥሎ ነው ስትሪንግ የሚያስመስልላችሁ ማለት ነው። ስለዚህ ስትሪንግ ኔም ብለው ለምሳሌ ኔም የሚባል ቫሪያብል ስትሪንግ ሊይዝልኝ የሚችል ፈጥርና ሰለሞን ብለው ከውስጡ የኔን ስም ይይዝልኛል ማለት ነው። አያችሁ ሰለሞን ይህ ኔም ሰለሞንን ሲይዘው 1 2 3 4 5 6 7 ካራክተር ብሎ ነው የሚይዘው። አያችሁ ከላይ ካራክተር ትሏለች። ቀጣጥሎ ነው ሊይዝልን የተዘጋጀው እንጂ ስትሪንግ ራሱን የቻለ እንትን ኑሮት አይደለም። እንደ ኢንቲጀር፣ ዳብል፣ ካራክተር የመጨረሻው ዳታ መያዣ አይደለም። ሚሞሪ ክሬት ሲያደርግ ስትሪንጎችን ነው ካራክተሮችን ነው አጠረቃቅሞ ይኸውላችሁ ስትሪንግ ብሎ የሚሰጠን እንጂ ስፔስ በራሱ ዘርግቶ ይህን ያክል ነው ብሎ ሊሚት አድርጎ አይሰጠንም ማለት ነው። እና ግን ያው ስትሪንግ ብለን እንድንይዘው አስማምተዋል። ለዛ ነው እችን ካፒታል ማድረግ አትርሱ። የመጀመሪያ ካራክተር ኦፍ ስትሪንግ። ከዛ በኋላ እስቲ እነዚህን ፕሪንት ላድርጋቸው። አሁን እነዚህን ጥርቅምቅም አድርግ ያለው ሰለሞን ሴክስ ሜል ኤጅ ሀየት ብዬ ሰጥቼዋለሁ። እስኪ እነዚህ በሙሉ ፕሪንት ላይ ሲስተም ዶት አውት ዶት ፕሪንት ኤልን ይህን መቼም አትረሱም። አሁን ፕሪንት ስታደርጉ ከውስጡ ስትሪንግ አስቀምጡ ነው የሚለው ጽሁፉን እንደምታዩት እዚህ ላይ እና አሁን እዚህ ላይ ቫሪያብል ስላለን ቫሪያብል በዳብል ኮት ውስጥ አይገባም። ይህ ህግ ነው። በቃ በዳብል ኮት ውስጥ አይገባም እና ምንድን ነው ማድረገው እዚህ ላይ ስሜን ፕሪንት ማድረግ ከፈለኩ መጀመሪያ ኔም እለዋለሁ። ከስሜ ቀጥሎ ኤጅን ፕሪንት ማድረግ ከፈለኩ ክላስ እለዋለሁ ማለት ነው። ለመቀጣጠል ነው ኤጅ እለዋለሁ። ከኤጅ ቀጥሎ
ሴክስን ፕሪንት ለማድረግ ከፈለግኩ ሴክስ እለዋለሁ። ፕላስ እንዳትረሱ፣ መቀጣጠያ ነው ፕላስ። እና ከሴክ ቀጥሎ ደግሞ ሄይት ከሆነ ብዬ ነው ፕሪንት ማድረገው ማለት ነው። አሁን እንደዚህ አድርጌ ፕሪንት ባደረገው ተመልከቱ ምን እንደሚያመጣልኝ። ራናስ እዚህ ላይ ያሽ ሰለሞን 32 ወይም 6.5 ይሄ አሁን ተቀጣጥሎ ነው ፕሪንት ያደረገው። እና ተቀጣጥሎ ፕሪንት እንዳይደረግ ከፈለው አይዘር ሲስተም ዶት አውት ፕሪንት ኤልኤን ኔም፣ ሲስተም ዶት አውት ፕሪንት ኤልኤን ኤጅ፣ ሲስተም ዶት አውት ፕሪንት ኤልኤን ሴክስ፣ ሲስተም ዶት አውት ፕሪንት ኤልኤን ሄት ብዬ ወደ ታች መጻፍ አለብኝ አንድ በአንድ ማለት ነው፣ እያንዳንዱ ማለት ነው። እንደዛ ላለማድረግ ከፈለኩ ምንድን ነው ማድረገው? ከዚህ ላይ አንድ ስትሪንግ ጨምራለሁ። ስትሪንግ ሲጨምር አሁንም እንዳትሳሳቱ እንደዚህ ፕላስ ነው የምታደርጉት። እዚህ ላይ ስላሽ ኤን ማለት ኒው ላይን ማለት ነው፣ ትርጉም አለው በጃቫ እንዳትረሱት። ይህ ስላሽ ኤን ማለት ኒው ላይን ግን ፕላስ ሎክ እንዴት እንደማድረግ ተመልከቱ። ይሄ ቫሪያብል ነው፣ ዳብል ኮት አላረግም። ይሄ ቫሪያብል ነው፣ ዳብል ኮት አላረግም። ማንኛውንም ነገር ኮንካትኔት ለማያያዝ ስትፈልጉ ፕላስ ተጠቀሙ ብሏል። እኔ ደግሞ እዚህ ላይ ስትሪንግ ፈለኩ ስላሽ ኤን ሚል ስላሽ ኤን በጃቫ ኒው ላይን ማለት ነው። ስለዚህ አሁንም ከዚህኛው መጣና እንደዛው ምን አረጋለሁ? ፕላስ አረግና እንደዚህ አርጌ ከዚህ ላይ ስላሽ ኤን ሚል እጠቀማለሁ ማለት ነው። አሁን ይህን ፕሪንት ባረገው ምን እንደሚመስል ደግሞ ተመልከቱት ማለት ነው። ፕሪንት ባረገው አያችሁት፣ ሰለሞን 32 ኤም 65 ይላል። ይህም ቀይረው ይቀየራል። ይህ ቀየር አምሳሉ ብዬ ብቀይረው ይቀየራል ማለት ነው። አምሳል ሰለሞን ወደ አምሳሉ ይቀየራል። ለምን ቫሪያብሉ ነው ፕሪንት እያደረኩ ያለሁት። ቀጥታ ይህ ፕሪንት ሲያደርግ ኔምን ፕሪንት አድርግልኝ ነው ያልኩት። ኔም ቫሪያብል መሆኑን ያውቃል፣ ምክንያቱም ዳብል ኮት የለውም። ኔም ይመጣል። ኔም ደግሞ የያዘው ዳታ ለጊዜው አምሳሉ ነው። አምሳሉን ፕሪንት ያደርጋል ማለት ነው። እና በጣም ሚኒንግፉል ለማድረግ ደግሞ ሰሎሞን 32 ኤም 6.5 ምንድን ነው ብሎ ሰው ሊጠይቃችሁ ይችላል። እና ከፊት ለፊቱ ትንሽ ማብራሪያ ልጻፍለት። እንደዛ ለማድረግ ምንድን ነው ማድረገው? አሁን ከፊት ለፊቱ ስትሪንግ ይጨምርበታለሁ፣ ግን አሁን ፕላስ የምትለው እንዳትረሱ። እችነን መስራት የለባችሁም። ይሄ ማይ ኔም ኢዝ አያችሁ፣ ሰለሞን። አሁን ደግሞ ኒው ላይን ሂድ እለዋለሁ። ከዛ ከኒው ላይን ቀጥዬ ደግሞ ስትሪንጉን ከአንድ ላይ ማድረግ ስለምችል ስትሪንግ እና ስትሪንግ እዚህ ላይ ጽፈዋለሁ ማለት ነው። ማይ ኤጅ ኢዝ እለዋለሁ ማለት ነው። ማይ ኤጅ ኢዝ ፍሮም ኤጅ ቫሪያብል ይመጣል። ኤጅ ቫሪያብል ሰርቲቱ ነው ማለት ነው። ይቀጥላል ማለት ነው። ሴክስም እንደዛው አሁንም ከኒው ላይን ቀጥዬ እንድቻረግ እና ማይ ሴክስ ማይ ጀንደር ብዬ ብጽፈው እዚህ ላይ ያወጣልኛል ማለት ነው። ሄይት ይቀረኛል። ሄይት ደግሞ ከሽ ላይ ሊጨምር ማለት ነው። ሀይት ይህን ብዬ ብጽፈው አሁን የተሻለ ጽሁፍ ያወጣልኛል ማለት ነው። ገብቷቸዋል። ኔምን ኒው ላይን አልጨምርም እዚህ ላይ። ኒው ላይን ከጨመሩ ስላሽን ካረኩት ማይ ኔም ኢዝ ይልና አዲስ መስመር ይሄድና ከዛ ኔም ቫሪያብል የያዘችውን አምሳሉን ፕሪንት የሚያደርገው ከሚቀጥለው ላይ ነው። እኔ ግን እነዚህ ከአንድ ላይ እንዲሆኑልኝ ስለምፈልግ እንደዚህ አድርጌ ከአንድ ላይ አደርግና የሚቀጥለውን ግን አዲስ ላይ እንዲጀምር አደርገዋለሁ። አዲስ ላይ መጀመሪያ ኒው ላይን ነው ማለት ነው። በዚህ ትምህርታችን ማወቅ ያለባችሁ ኢንቲጀር ቁጥሮች የሚይዝ ነው፣ ፍራክሽን አይጨምርም። ዳብል ደግሞ ፍራክሽን ሲኖራችሁ የሚይዝ ነው። ካራክተር ደግሞ አንድ ካራክተር ብቻ የሚይዝ ነው። ካራክተር ስንል ቀጥታ ሁልጊዜ ስፔሊንጎች ብቻ አትቁጠሩ። ይህም ካራክተር ነው። ሲንግል ኮትም ካራክተር ነው። ፕላስ ኢኳልስቱም ካራክተር ነው። ማንኛውም ሲምቦል ኪቦርዳችሁ ላይ ያለ አንድ ሲምቦል ካራክተር ይባላል። ኮምባይኔሽን ኦፍ 1 2 3 4 5 ሲምቦልስ ስትሪንግ ብለን እንጠራዋለን ማለት ነው። ሌትራ እናደርግና የዚህን ሲ ውጤት እንይ። አያችሁት? ቆይ ራን ላደርገው እንደገና። ማይ ኔም ኢዝ አምሳሉ፣ ማይ ኤጅ ኢዝ፣ ጀንደር ሄት። አሁን የተሻለ
ውጤት አገኘን ማለት ነው። ወደ ሚቀጥለው ሲሪየስ እንሸጋገራለን። አመሰግናለሁ።